ለመስቀል በዓል በሰላም አደረሳችሁ። ምሳችሁ እንግዶች ሰዓት ደርሷል። በጣም ተሰብስበው ገብቷል። ምንድን ነው? አዎ መጥቷል። ቆጮም አሁን ያለቀ ነው። እሺ እሺ እሺ። ለግብፁ ንጉስ መልእክት ላከበት። የኢትዮጵያን ድርሻ አምጣ፣ አለበለዚያ አባይን ገድባለሁ አለ። መስገዱ አብርሃ ከአንድ ሁለት ሶስቴ ፍቅር ደርሶብኛል። በሁለቱ አውሉ ሲጀምረው እኮ በቃ ወረረኝ። አይ ችግር አለ። መዞሬን መሰለቸው። የሰላም የደስታ የጤና የብልጽግና በዓል እንዲሆንልን ከወዲሁ እንመኛለን። አንቺን እስካገኝ ድረስ ቼ ድካም ሰማናለን።